በሱዳን ጦርና ጀነራል ሀምዳን ዳጋሎ በሚመራው በሱዳን ፈጥኖ ደራሽ ኃይል መካከል የተፈጠረው ውጊያ አምስት ቀናት ተቆጠሩት አንድ ዓመት የተሻገረው የሩሲያና ዩክሬንን ጦርነት ትኩረት ያስነፈገው የካርቱም የእርስ በርስ ጦርነት አሁን የዓለምን ልብ ጆሮና አይነሰቅዞ ሰቅዞ ይዟል አልጀዚራ ይዞት የወጣው ዘገባ በሶስት ቀናት ብቻ ይህ ጦርነት 1800 ዜጎችን ለጉዳት ሲዳርግ 185ቱን ደግሞ ገሏል ብለዋል ባልቡርሃንና ሀምዳ እንዳጋሎ ኃይሎች መካከል በሱዳን መዲና ካርቱም መሀል ላይ የሚደረገው ውጊያ ሌላኛው ስጋትነትን ያጫረ ነጥብ ሆኗል ለቀጠናው ስጋትነቱ ይሻገራል የተባለው የሱዳን የእርስ በርስ ጦርነት የአፍሪካውን ቀንድ እንዳያተራምሰውም የፖለቲካ ተንታኞች እንዲሁም የዲፕሎማቲክ ምንጮች አሳስበዋል የአሜሪካ ውጭ ጉዳይ ኃላፊ አንቶኒዮ ብሊንከን ትላንትና ባወጡት መግለጫ በአስቸኳይ ተፋላሚ ኃይሎች ጦርነቱን እንዲያቆሙ መጠየቃቸው ይታወሳል በተመሳሳይ መልኩ የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬዥ ውጊያው ቶሎ ካልቆመ ወደ ቀጠናው እንዳይስፋፋ ስጋታቸውን አጋርተዋል በኢትዮጵያ ደቡብ ሱዳንና ሶማሊያ ባለፉት ዓመታት የነበሩት የእርስ በርስ ጦርነት እንዲሁም የአየር ንብረት ለውጥ ያስከተለው ድርቅ የአፍሪካውን ቀንድ በፈተና ውስጥ እያሳለፉት ይገኛልም ብለል ለአልጀዚራ የሚጽፈው ሐምዛ ሞሐመድ በሱዳን ጦርና ሱዳን ፈጥኖ ደራሽ ኃይል አርኤስኤፍ መካከል እየተደረገ የሚገኘው መጠነ ሰፊ ጦርነት የቀጠናውን ሀገራት ውጥረት ውስጥ እንደከተታቸውም ተመላክቷል በአብነትነት የተቀመጠው ደግሞ ውለት ኢጋድ ባደረገው ስብሰባ የኬንያ ደቡብ ሱዳንና ጅቡቲ መሪዎች አልቡርሃንንና ዳጋሉን እንዲያሸማግሉ አቅጣጫ መቀመጡን ነው ነገር ግን የደቡብ ሱዳን መሪ ሳልቫኪር ወደ ካርቱም የሚያደርጉትን ጉዞ ሰርዘውታል በምክንያትነት ያስቀመጡት ደግሞ የተባባሰውን ውጊያ ነው ሱዳን ትሪቡን በበኩሉ ያወጣው ዘገባ ሁለት የጎረቤት ሀገራት ለጀነራል ሀምዳን ዳጋሎ ድጋፍ እያደረጉ ይገኛል ከእነዚህ ሀገራት ውስጥ አንደኛው በምዕራብ ይገኛል ተብሏል በግልጽ ባይነገርም የሱዳን ሽግግር አስተዳደር ለዋላዊ ምክር ቤት አባል የሆኑት ሻምስ አልዲን ካባሺ ለአልአረቢያ በሰጡት ቃለመጠይቅ ዳጋሎ ከጎረቤት ሀገራት የጦር መሳሪያን እያገኘ ነው ይህን በሚያደርጉ አካላት ደግሞ አዝነናል ሊጠየቁም ይገባል ብለዋል ሁለት አውሮፕላኖች ጥይቶችንና ቁሳቁሶችን ለዳጋሎ አቅርበዋል እንደ ሰራሽ አስተያየት ሶስተኛው አውሮፕላን በሜሮዌ አውሮፕላን ማረፊያ ለማረፍ ሙከራ ማድረጉም ተጠቅሷል ሱዳን ትሪቡን ድጋፍ አድራጊ ሀገራቱ በግልጽ ባይጠቀሱም ግን ራሳቸውን የቻሉ ልዋላዊና በቂ አቅም ያላቸው እንደሆነ ፍንጭ ሰጥቷል ለሱዳን ምዕራብና ደቡብ ምዕራብ አዋሳኝ የሆኑት ሀገራት ቻድና ማዕከላዊ ሪፐብሊክ አፍሪካ ናቸው በአሁኑ ወቅት ሊቢያ ቻድና ማዕከላዊ ሪፐብሊክ አፍሪካ የተረጋጋ ፖለቲካ የሌላቸውና የአማጽያን መፈንጫ መሆናቸው ሌላኛው የቀጠናው ስጋት ሆኗል ለዚህም ነው የሱዳን ጦርነት በአስቸኳይ ካልበረደ ማጣፊያው ከባድ ይሆናል የተባለው በትላንትና ሁለት ለ ሰዓታት የተኩስ አቁም ስምምነት በሁለት ጄኔራሎች መካከል ቢደረግም ስምምነቱ ሰዓት ሳይደፍን ተጥሷል ያለው ደግሞ ዘጋርዲያን ነው ዘገባውን ስናጠናክር ሱዳን ትሪቡን አልአረቢያ አልጀዚራ ና ዘጋርዲያንን ዋቢ አድርገናል